እስኪ እንደኔ ዛሬ አብርሽና ሩታ አይን ላይን ተያይተው እንደዚህ በስስት ሲተያዩ ደስ ያለው መገናኘታቸው በጣም ያስደሰታችሁ ሰዎች በላይ ካሳዩኝ የምር በእውነት በሆነ ነገር በ አኩርፌ ደብሮኝ በቃ እንዴት ነው የሚያስጠላ ሙድ ውስጥ ነበርኩና እነሱ ቪዲዮ ሲለቁ ቶሎ ሩጬን ና በጣም ነው ደስ ያለኝ እውነት ለመናገር ምክንያቱም አብርሽ እንግዲህ የመጣው ይምጣ ብሎ ከቡታ ጅራ አዲስ አበባ ድረስ ገብቶ ሩታን ሂዶ አግኝቷታል ማለት ነው በጣም ጀግና ነው በነገራችን ላይ ማንም ሰው እንዲከተለኝ አልፈልግም ማንም ሰው አብሮኝ እንዲሄድ አልፈልግም ብቻይን ብቻይን ወጠዋለሁ ያለውን ነገር ከሩታ ጋር ሁኜ ብሎ ጉዞውን ጀምሮ ብዙ ሰዎችም ቅር የተባለ የተሰኛችሁ ያላችሁ ለምን ብቻ ሄድክ የሆነ ሰው አብሮ መሄድ ነበረበት ምናምንም ስትሉት ነበረ ነገር ግን ይሄን ነገር እኔ ለጸብ ለመጣላት ለድብድብ ምናምን አይደለም ሄደው በሰላማዊ መንገድ ፈትቼ ሮታል ወደ ራሴ እጃ ብሎ ነበረ ማለት ነው ሰላማችሁ ይብዛ እንዴት ቆያችሁኝ ውዴ ቻናል ቤት ሰዎች ዛሬም እንግዲህ ጀላችሁ የቀረብኩት አብርሽና ሩታ ነው አብርሽ እንግዲህ እንደሚታወቀው አዲስ አበባ ሮታ ለማግኘት ያለውን ነገር ወንድም ለማውራት ሄዷል ማለት ነው ሮታ ደግሞ እንደሚታወቀው ቤት ውስጥ መውጣት ራሱ አይፈቀድላትም ቤተሰቦቿ በጣም ከባድ ቁጥጥር እያደረጉባት እንደሆነ ከአብርሽ ጋር መሆን እንደማትችልም እየነገሯት እንደሆነ ተናግራ ነበረ አብርሽ እሷ መምጣት ካልቻለች እኔ መሄድ አለብኝ እንግዲህ እንደሚታወቀው ለ 1 አምስት ቀን ብላ ነበረ የሄደችው ለአንድ ሳምንት ማለት እና አንድ ሳምንቱ አለቀ አልመጣችም አልተመለሰችም ወደ ቡታጅራ ስለዚህ ያለው ነገር ከባድ ስለሆነ የግድ ሄጄ እኔ ማስተካከል አለብኝ እሷ ብቻዋን ስለሆነች ምንም የምትችለው ነገር የምታደርገው ነገር ከብዷታል በጣም ብሎ ሄዶ ነበረ እንግዲህ የተገናኙት ውጭ ላይ ነው ቀጥሯት እዛ እንደሄደ ነገራት መጣ አገኘችው በጣም ደስ አላት በጣም ናፍቀሽኝ ነበር እያላት ነበረ እሷን በጣም ናፍቀኝ ነበር እያለችው ደስ የሚል ለትንሽ ደቂቃም ቢሆን ደስ የሚል ጊዜ የነበራቸው እውነት ለመናገር በኋላ ላይ ግን እንበይ ነው የመጣው እውነት ሮታ ያለችበት ሁኔታ በጣም ከባድ ነው እና አብርሽም እየለመናት እንግዲህ ካገኘችው በኋላ ድጋሚ ጥላው ሄዳለች ማለት ነው የተፈተነው ነገር እንግዲህ ሙሉ በሙሉ ስነግራችሁ ብቻ ከባድ ነው በጣም እያለች ያለችው እንግዲህ ወንድሜ በጭራሽ እንደው ፍቅራችሁ እንኳን ቢቀጥል እዚህ አዲስ አበባ እንጂ መሆን ያለበት ወደ ቡታ ጅራ በጭራሽ መሄድ ነው ያለ ሙሉ በሙሉ ነው እያለች ያለችው እና እሷ ደግሞ ምንም አይነት ውሳኔ ያሳርፉ ብኝ ምንም ይወሉኝ ምንም እኔ የራሴን ውሳኔ ወስኜ የማደርገውን ነገር አውቃለሁ ግን አሁን ላይ ትንሽ ጊዜ እየሰጠዋቸው ነው ነገሮችን ለማስተካከል እየሞከርኩ ነው ብላለች እና ይሄ ትንሽ ከበድ የሚል ነገር ነው እውነት ለመናገር ያው ቤተሰብ ይጨነቃል ማለት እሷ እንግዲህ ያሳለፈችውን ነገር ታቃላችሁ ለአብርሽ ስትል ለፍቅሯ ስትል ብዙ መስዋዕትነት ከፍላለች እና ከአዲስ አበባ እስከ ቦታ ጅራ ድረስ ነው ሄደችው ያንን ሁሉ መንገድ አቋርጣ ያንን ሁሉ ኪሎ ሜትር ተሻግራ ሄዳለች ና ያ ነገር ወንድሞ አላስደሰተውም በቃ እያሳለፍሽ ነገር ለእንቺ አይገባሽም ነው እያላት ያለው በእርግጥ ለእሷ መልካም ነገር በማሰብ ነው ነገር ግን አሁን ያለችበት እኮ ባለፈው ያንደዛ ስትሆን አብርሻ ልቀበላትም ብሎ ስትንገላታ የነበረ ጊዜ ቢሆን እሺ የማንኛውም ወንድም ማንም ሰው ሌላት የሚችል ነገር እንዴ ተይው በቃ ያለሱ ሌላው እንዴ ለም እንዴ ምናም ብለው ብቻ የሆነ ጥሩ ያልሆነ ነገር ሊሰማቸው ይችል ነበረ ነገር ግን አሁን መስመር ይዟል ሁሉ ነገር ኦረዲ አብርሽም ይወዳታል እሷም ተወዷዋለች ስለዚህ ማንም ሰው ሊለያቸው የማይችልበት ሁኔታ ላይ ነው ያሉት ና ወንድሞ ከመፍቀድና ከመፍቀድ ውጭ ሌላ ምንም አይነት አማራጭ የለውም ምናልባት እንግዲህ ለእሷ እያሰበላት እየተጨነቀላት ነው ያው የቤተሰብ ይታወቃል ለልጆቻቸው ያላቸውን ፍቅር ታውቃላችሁ ስለዚህ አሁን አብርሽ እኔ ህጀ ማናገር ፈልጋለሁ ወንድምሽ እንደምንም ብዬ ማሳመን ፈልጋለሁ ስትል ሲላት እኔ ይሄን ነገር በራሴ ነው ማስተካከል የምፈልገው ጭራሽ ከሱ ጋር ተገናኝታችሁ እንድትጨቃጨቁ እንድታወሩ አልፈልግም እና አብርሽ ደግሞ እኔ ኮል አይደለም በቃ በሰላማዊ መንገድ ላውራው የሚፈቱ ነገሮችን ችግሮችን እንፍታና በቃ አብርሽኝ እንድትወኝ ነው የምፈልገው ነገሮችን ለማስተካከል እሞክራለሁ ሲላት በጭራሽ አይሆንም አሁን ራሱ ተደብቄ ነው ማንም ሰው ሳያኝ ና እዚህ መሆኔ ጥሩ አይደለም ብላ መጨረሻ ላይም ጥላው ነው ሄደችው ማለት ነው አዝናለች ከፍቷታል እውነት ለመናገር የምር አላለቀሰችም ባላወጣትም እንጂ አብርሽም በጣም ነው የከፋው በቃ ይህን ነገር እና በጣም በቃ ደንግጦ በፍርሃት ውስጥ ነው እንደዚህ የሚገኘው የሚገኘውና አንዳንዴ ፍቅር እኔ እንጃ በስማ በቃ አንድ ሰው ከተዋደደ ተዋቸው ይኖሩበት ህይወትን ይቀጥሉ እንደው የተሳሳቱት ነገር ካለም ራሳቸው በራሳቸው የራሳቸውን ችግር መፍታት ይችላሉ እንጂ የቤተሰብ ጣልቃ ገብነት እጅግ በጣም ያልሆነ ክፍተት ነው የሚፈጥረውና ሩታም ደግሞ ተቻኩለሽ ያልሆነ ውሳኔ እንዳትወስኝ አብርሽም ነግሮሻል ከኔ ውጪ እኔ ሳልሰማ ለብቻሽ ምንም አይነት ውሳኔ እንዳትወስኝ አደራ ብሏታል ማለት ነው መሆንም ያለበት እሱ ነው ይሄ የሁለታችሁ ህይወት ስለሆነ ሁለታችሁ ተነጋግራችሁ መፍታት ያለባችሁ ነገር ነው ቤተሰቦችም ያው ለጊዜው ነው እንብኝ የሚሉት ያው አንዳንዴ ባህላችንም አለ አደለ ከዛም ከዛም አንጻር ያው እናንተም ሶሻል ሚዲያ ላይ ስለወጣችሁ ብዙ የሚባሉት ነገሮች ይኖራሉ ቤተሰቦቻችሁ ራሱ ማለት ነው እና ያንን በማሰብ ተረጋግተሽ እንግዲህ ወንድምሽ ነው በጣም ሀይለኛ እንደሆነ የተናገር እሱ እሱን ለማሳመን ሞክሪ ደግሞ ታደርጉታላችሁ ትችላላችሁ የምር ነገ እናንተ የልጅ ልጆች አይታችሁ ማየት እንፈልጋለን ደግሞ ይሆናል ይሳካል ብዙ መንገዶች ብዙ ጣውረዶች ብዙ ፈተናዎች አሳልፋችኋል እና ይሄ ፈተና እዚሁ ላይ ሊያስቆማችሁ አይችልም እንደዚህ እንዳዘናችሁ እንደተከፋችሁ አትቀሩም ይሄ አንድ ፈተና ነው ስለዚህ ለማለፍ መፈተን ግድ ነው ነገን የተሻለ ለማድረግ ነገን ለመኖር ነገ ጥሩ ለማድረግ ዛሬ ፈተና ትፈተናላችሁ ይሄ ግዴታ ነው ህይወታችን ላይ ሁሌም የሚያጋጥመን ነገር ነውና ፍቅር ደግሞ እንደዚህ አልጋ ባልጋ የሆነ ጉዞ የለውም ብዙ ወጣ ያሳልፈው የት እንደደረሱ አሁን ምን ላይ እንዳሉ ምናቃቸው ምናያቸው ብዙ ሰዎች አሉና እናንተም ይህንን ነገር አልፋችሁ ተወጣችሁ ችግሮቻችሁ ፈትታችሁ ሩታም እንደምንም ብላ እህቷም አለች እያገዛቻት ነው እግዚአብሔር ስጣት ችግሮችን ፈትተሽ ያው ችግር ባይባልም ግን አለ አደለ ቤተሰቦችን አግባብተሽ ብትመለሽ በጣም ደስ ይለኛል ቤተሰብ አይሆንም አይ በቃ እሱን ካላገኘው ምናምን ብለሽ ተቆጥተሽ ሌላ ውሳኔ ወሰነሽ ምናምን ሳይሆን ቤተሰብ በስነ አናግረሽ አስፈቅደሽ ነው መሆን ያለበት ቤተሰብ በምንም ምክንያት ሊያዝንብሽ አይገባም ለምን ነገ ከነገ ወዲያም ያስፈልጉሻል ቤተሰብ መቼም ከኛ መራቅ የለባቸውን ብዬ አስባለውኝ ምክንያቱም በቃ ሰውነን ነገ የሚያጋጥመንን አናቅም ስለዚህ ቤተሰቦችንም ማሳመን መቻል አለብሽ በተረጋጋ ሁኔታ እንደምትወጁ እንደምታፈቅሪ አሳያቸው ንገሪያቸው ስለዚህ እነሱም አንድ ቀን ይረዱሻል ተስፋ እንዳትቆርጪ የማይሆኑ ውሳኔ በህይወትች ላይ እንዳትወስኝ ጥሩ ውሳኔ እንደምትወስኝ ተስፋ አድርጋለሁ እንግዲህ ይቅናችሁ ያሰማን እንግዲህ